በትግራይ ክልል ደርሰው ወደ መጥበት እንዲመለሱ የተደረጉት በሰሜንዝ ጀነራልነት ተሹመው በነበሩ ጀነራል ጉዳይ የዋቱ ቁልፍ ሰው አቶ ጌታቸው ረዳ አነጋጋሪ ምላሽ ሰጥቷል። ለሀገር ለዓላዊነት ስንል የወሰነው ነው ያሉት አቶ ጌታቸው በጉዳዩ ላይ በመሰል ክስተቶች ላይ አዲስና ያልተሰማ መረጃ ሰጥቷል። በትግራይ ክልል መንግስትና በፌደራሉ መንግስት ማህል ያለውን ሻከሮት ለመፍታት ደግሞ ሌላ ዓለም አቀፍ ተቋም ተሳትፎበታል የተባለው የማስታረቅ ጥረትም ዝርዝሩ አካቷል። ጠብቁን ድታዳሚያ ነው። ኢዜማ የከተማ አስተዳደሩን እስከ መክሰስ የደረሰበት ህገወጥ የመሬት ወረራ ጉዳይን ተከትሎ ከተማ አስተዳደሩ ራሱ ያደረኩት ያለውን ጥናት ማጠናቀቁን ተከትሎ ሌላ አነጋጋሪ ውጤትና ክስተት አስተናግዷል። ከከተማ አስተዳደሩ ጋር በተያያዘም ኃላፊዎች ድንገት ለስብሰባ ተጠርተው ከኃላፊነታቸው መነሳታቸው ታማኝ ምንጮች ገልጿል። ያም ሌላ ጥያቄ ነው ዝግብ አስነስቷል። ለሁሉም ዝርዝራችን በቂ ሽፋን አለው። ጠብቁን። የሰላም ሚኒስትር ወይዘሮ ምፍሪያ ካሚልን በተመለከተ የተለያዩ መረጃዎች ወጥቷል። አሁንም እየወጡ ይገኛሉ። አንዳንዶቹ ውጭ ሀገር ጥገኝነት እንደጠየቁ ሲገልጹ፣ ሌሎች ጥገኝነት ለመጠየቅ እንዳሰቡ ማስነበባቸው በማስመልከት በነገሩ ታማኝ ምንጮች ግን አጣርተን ይሄን ደርሰናል ሲሉም ዝርዝር መረጃ አድርሰውናል። ለእናንተ ከምናደርስ ውስጥ አካተነዋል። በዝርዝራችን እውነታው ለእናንተ ይደርሳል። የአቶ ልደቱ አያሌው ጤና እንዳሳሰበው የገለጸው ፓርቲያቸው ዛሬም በይፋ እየተማጸነ ይገኛል። የአቶ ልደቱን የፍርድ ቤት ውሎ ለመከታተል የሞከሩና የታዘቡ ጋዜጠኞች በበኩላቸው ነገሩ እጅግ አደገኛ መሆኑን ሲገልጹ በአሁኑ ሰዓት አቶ ልደቱ ያሉበትን በአካል ክፉኛ የመክሳት ጉዳይን በማንሳት ነው። አቶ ልደቱ የሞት ፍራቻና ስጋት እንዳለባቸው የገመተው ጋዜጠኛ በበኩሉ አቶ ልደቱ በሌሊት በእስር ቤት ታመው በሩን ላስከ መደብደብ እንደደረሱ መረጃው ደርሶኛል ብሏል። ለሁሉም ዝርዝራችን እሱን ያካትታል። ውድ ታዳሚያን የዛሬ ኢትዮ ታይምስ የዕለተ ሰንበት የዜናችን ዝርዝር ከላይ በሰማችኋቸውና በዋነኝነት እንዲሁም በተጨማሪ ጉዳዮች ላይ ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፈን። የኢትዮ ታይምስ ነው ደታደሚያ ብሔራዊ መረጃና ደህንነት አገልግሎት ኢትዮ ቴሌኮምን በአመት ከ200 ሚሊዮን ብር በላይ ሊያሳጣ በሚችል የቴሌኮም ማጭበርበር ወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እንዲውሉ ማድረጉን አስታወቀም። ትናንት በአዲስ አበባ ከተማ በኮልፌ ቀራኒ ወረዳ 4 እና ልደታ ክፍለ ከተማ ወረዳ 8 በተካሄደው ኦፕሬሽን በህገ ወጥ መልኩ ዓለም አቀፍ የስልክ ጥሪዎችን በመጥለፍ በራሳቸው መስመሮች ለደንበኞች በማቅረብ ህገ ወጥ ድርጊት ሲፈጽሙ የነበሩ 3 ተጠርጣሪዎች በፌደራል ፖሊስ ኮሚሽን አማካኝነት በቁጥጥር ስር እንዲውሉ ማድረጉን አገልግሎት መስሪያ ቤቱ ገልጿል። ወይም ተጠርጣሪዎቹ ከኢትዮ ቴሌኮም ቁና ውጪ በኢትዮጵያ ዓለም አቀፍ የስልክ ጥሪዎችን በማስተላለፍ የራሳቸውን ገቢ ሲሰበስቡ በቆየታቸውን የገለጸው ብሔራዊ መረጃ ደህንነት አገልግሎት ህገወጥ ድርጊቱ ባይከሽፍ ኖሮ ኢትዮ ቴሌኮምን በአመት ከ200 ሚሊዮን ብር በላይ ሊያሳጣው እንደሚችልም ተገልጿል። በወንጀል ድርጊቱ የተጠረጠሩ ግለሰቦች በቁጥጥር ስር ሲውሉ ሲገለገሉባቸው የነበሩ 10 ጌትዌይ ወይም ሲም ቦክስ፣ 17 ቲፕ ሊንክ፣ 59 ሲዲኤምኤ፣ 3 ራውተር፣ 2000 ሲም ካርድ፣ 3 ላፕቶፕ፣ የባንክ ደብተሮች፣ ሲፒዎች እና ሌሎች ህገወጥ መሳሪያዎች በኤግዚቢትነት መያዛቸውን ብሔራዊ መረጃና ደህንነት አገልግሎት አስታውቋል። ህገወጦችን በቁጥጥር ስር ለመዋል በነበረው ሂደት ህብረተሰቡ ላሳየው የላቀ ተሳትፎ አገልግሎት መስሪያ ቤቱም ላቅ ያለ ምስጋና አቅርቧል። በቀጣይም ህገወጦችን በማጋለጥ ረገድ የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ አቅርቧል። አቶ ልደቱ አያሌው ጤና አሳስቦናል ላለ ኢዴፓ። ትናንት የቀድሞ የኢዴፓ ምክትል ፕሬዝዳንት ወይዘሮ ሶፊያ ለማና የፓርቲው ዋና ጻፊ አቶ ሳሉ ባዬ ከሌሎች አመራር አባላት ጋር በመሆን በቢሾፍቱ ከተማ ፖሊስ ጣቢያ ተገኝተው አቶ ልደቱ አያሌውም ጠይቋል። ከአቶ ልደቱ ጋር በነበራቸው ቆይታ የአቶ ልደቱ የጤና ሁኔታ እንዳሳሰባቸው ነው የገለጹት። ይህ በእንዲህ እንዳለ ማክሰኞ አዲስ አበባ ከተማ በሚገኝ ላንድማርክ ሆስፒታል የህክምና ቀጠሮ ያላቸው ቢሆንም ወደ ሆስፒታሉ ስለመወሰዳቸው ምንም ማረጋገጫ እንደሌላቸው መግለጻቸውን የፓርቲው ከፍተኛ አመራሮች አረጋግጠዋል ብሏል። ከዚህም ጋር ተያይዞ ጋዜጠኛ ሙሉጌታ አንበርብር የቀድሞ የአስራት ቴሌቪዥን ጋዜጠኛና በቅርቡ ከስር የተፈታው ሙሉጌታ አንበርብር ልደቱን ፍትህ ስጡት ሲል ከደቂቃዎች በፊት የሚከተለውን ያለው ጥቅምት 13 ቀን 2013 ዓ.ም ከወንድሜ በላይ ማናዬ ጋር የአቶ ልደቱን የችሎት ውሎ ለመከታተል ወደ ናዝሬት ሄደን ነበር ሲል ያስታውሰው ጋዜጠኛው 3:30 ላይ ምስራቅ ሸዋ ዞን ኦሮሚያ ጠቅላይ ፍርድ ቤት ተገኝተናል። ከ20 ደቂቃ በኋላ አቶ ልደቱ ወደ ችሎት አዳራሽ መጡ። እኛንም መጥተው እንኳን እግዚአብሔር አስፈታችሁ ብለውን አንዳንድ ነገሮችን እያነሳን እየተጫወትን ቆይተን የችሎት ሰዓታቸው ደርሶ ወደ ውስጥ ገብተን እኛም በእንግዳ መቀመጫው ተቀምጠን አቶ ልደቱም ከጠበቆቻቸው ጎንና ከዳኞቹ ፊት ተሰየሙ ይላል። የችሎቱ ቋንቋ ኦሮምኛ መሆኑን ያስታውሰው ጋዜጠኛው አስተርጓሚ ተቀምጧል። ብዙም ደስተኛ ባልሆነ መንገድ ከአቶ
ከስደቱ የሚወጡ ንግሮችን ወደ ኦሮምኛ ከዳኞቹ የሚነገሩትን ወደ አማርኛ ተረጉማል የችሎቱ ክርክር ወደ አራሳ ገደማው ሰደ ብሏል እኔም አቶለቱ ኢትዮጵያ ፖለቲከኛ ናቸው ነገር ግን የግፍ ግፍ እየተፈጸመባቸው ሆኖ ባይኔ በብረቱ ለመልከች ይያሉ ያለው ጋዜጠኛው የሚችሉት አማርኛ ቋንቋ መሆኑ እየታወቀ አቶለቱ በኦሮሚያ ክልል ከማሰር ጀምሮ ታማሚ ሰው ረጅም ሰዓት አራስ ሰዓት ሙሉ በሁለት ቋንቋ እንዲጠቀም ማድረግ ግፉ ከፍ ያለ እንደሆነ ተረዳው ብሏል አቶለቱ ሳውቃቸው ፈገግታ ከፊታቸው የማይጠፋ ጥር 2012 ዓ.ም አስራት ሚዲያ ላይ ቃለ መጠይቅ ሳደርግላቸው ወፍራም ባይባሉም ደንደን ያለ ሰው ያላቸው ሰነበሩ አሁን ግን በተቃራኒው ነው ሰውነታቸው በጣም ከስቷል ከፈገግታቸው ውጪ መንፈሳቸው የተረበሸ ይመስለኛል ብሏል የዚህ መረበሻቸው ዋነኛ ምክንያት ደግሞ እሞት ይሆን እንዴ የሚለው ጥያቄ ይመስለኛል ብሏል ጋዜጠኛው የብልጽግና መንግስት ያዲግን አከድ ይሄደ ይመስለኛል ያለው ጋዜጠኛ ሙልጌታ ብርብር ያኔ ፕሮፌሰር አስራት ወልደየስ ታስረው ሳለ ከትንሽ ደጋፊዎች በስተቀር አብዛኛው ሰው ሲቃወማቸው ነበር እሳቸው ካለፉ በኋላ ግን ፈለገ ተከታያቸው ብዙ ነው ያቶለቱ ጣፈንታን በክምና ጦት እንደ ፕሮፌሰር የሞትጽዋ እንዲቀምሱ ብልጽግና የፈረደ ይመስላል ጥቅምት 21 ቀን 2013 ዓ.ም ተመረጠ ለሊታሞ በር ሲደበደቡ እንዳደሩ ለማወቅ ችያለሁ ያለው ጋዜጠኛው ወንድሚያ ተወልደቶ አያሌው የመንግስት ፍታል ሰጠም ፈጣሪ ህመሙን ይቀንስልን ምረቱን ይላክልን ሲል ምኞቱን ገልጿል ዶክተር ደብረጽዮን ገብረ ሚካኤል ከኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮሎኔል ደራርቱ ቱሉ ጋር ተገናኝቷል። በቆይታቸው ስፖርታዊ ጉዳዮችን አንስተው የተወያዩ ሲሆን ዶክተር ደብረጽዮን ኮሎኔል ደራርቱም ትራንስ ኢትዮጵያ ወይም ትምንት ለለተሰንበት ግዴ ባዘጋጀው ቅኔ ሽልማት መድረክ በመገኘታቸው አመስግኗል። እንዲሁም በቶኪዮ ኦሎምፒክ ሀገራቸውን ወክለው ለሚሳተፉ የትግራይ አትሌቶች ለማነጋገር ወደ ትግራይ በመምጣታቸው በትግራይ ክልል መንግስት ስም አመስግኗል። ዶክተር ደብረጽዮን የትራንስ ኢትዮጵያ ወይም ትምንት ውጤት የሆነችውና በሀገሯ ልጅ አትሌት ጥሩነሽ ዲባባ ለ12 ዓመታት ተይዞ የነበረውን የ5000 ሜትር ርቀት ሩጫ የዓለም ሪከርድ እንድታሻሽል ያንቺ አሻራ ትልቅ ነው ሲሉ ኮሎኔል ደራርቱን አሞካሽተዋቸዋል ተብሏል። የመጪው ሐምሌ በቶኪዮ የሚካሄደውን የኦሎምፒክ ውድድር ከትዕምት ኩባንያዎች የተመረጡ 15 የትግራይ ስፖርተኞች አገራቸውን ወክለው ይሳተፉበታል ተብሏል። በአዲስ አበባ ከተማ ዙሪያ ተፈጽሟል ስለተባረው የመሪት ወረራ ሲያጣራ እንደነበር የገለጸው አዲስ አበባ ከተማ አስተዳደር የማጣራት ስራውን ማጠናቀቁን ተናገረ። ከ460 ሄክታር በላይ መሬት በህገ ወጦች ተይዞ ማግኘቱን ማስተዋቋል። የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አበቤ ባሳለፍነው ሳምንት ውስጥ ለመገናኛ ብዙሃን እንዳስተዋወቁት በከተማዋ የመሬት ወረራ መፈጸሙን የሚመለከት ጥቆማና ቅሬታዎች በመቅረባቸው የሚያጣራ ግብረ ኃይል ተቋቁሞ ሲያጣራ ቆይቷል። ግብረ ኃይሉ ባደረገው የማጣራት ስራ ከ460 ሄክታር በላይ መሆኑና መለየት መቻሉን ተናግሯል። የመሬት ወረራ ውስጥ የሚሳተፉ ብዙ አካሎች እንዳሉ የጠቀሙት ምክትል ከንቲባ በመንግስት ማለትም በከተማ አስተዳደሩ ውስጥ ያሉ ኃላፊዎችና ሰራተኞች ዋነኞቹ መሆናቸውን ተናግሯል። ተፎካካሪ ፓርቲ ውስጥ ያሉና ለህዝብ ተቆርቋሪ የሚመስሉ ግለሰቦች ሰፋፊ የመንግስት መሬት አጥረው እንደተገኙ ጠቁሞ በተለይ በመንግስት ማለትም በአስተዳደሩ ውስጥ ያሉ ኃላፊዎችና ሰራተኞች አንድ ባለስልጣን ከኃላፊነቱ ተነስተው ሌላ ሲተካ መሬት እንዴት እንደሚዘረፍ የሚያመቻቹ የተደረሰባቸው ሰራተኞች መሆናቸውን ተናግሯል። ግብራይሉ በሰራው የማጣራት ስራ የተለየው 460 ሄክታር መሬት ወደ መሬት ባንክ መግባቱን አክሏል። በቅርቡ ከዳስተር ወይም ያየር ላይ ካርታ እንደሚጀመር መጠቁማል። የቤቶቹን ግንባታ በሚመለከት የተጠየቁት ምክትል ከንቲባም እንደገለጹት በአጭር ጊዜ ውስጥ ቤት ተገንብቶ መስጠት አይቻልም። አቅርቦቱና ፈላጊውም ለማጣጣም መሬት በነጻ በማቅረብና መሰረተ ልማቶችን በማሟላት አቅም ያላቸው ነዋሪዎች እንዲገነቡ በመፈቀዱ ብዙ ሰው እየተመዘገበ መሆኑን ገልጿል። ሪል ስቴት ስራ ላይ የተሰማሩ አጋር ድርጅቶች በማነጋገር 100,000 ቤቶች ለማስገንባት በመንቀሳቀስ ላይ መሆናቸውን ገልጿል። የተገነቡ ቤቶችን በሚመለከት ቅድሚያ ለተመዘገቡ እንደሚሰጥም ጠቁሟል። መሬትና መሬት ነክ ጉዳዮች እስካሁን እግድ የተጣለባቸው ቢሆንም በቅርብ ቀን ስራ እንደሚጀምር አክሏል። አዲስ አበባ ከተማ አስተዳደር ዙሪያ ከ200 ሄክታር በላይ መሬት በህገወጥ ወረራ መያዙን ባደረገው ጥናት ማረጋገጡን ኢዜማ መግለጹ ይታወሳል።
የአውሮፓ ህብረት የፌደራልና የትግራይ ክልል መንግስታትን ለማግባባት ጥረት መጀመሩ ተሰምቷል። የአውሮፓ ህብረት የውጭ ግንኙነትና ደህንነት ፖሊሲ ምክትል ፕሬዝዳንት ጆሴፕ ቦርሌ የተመራ ልዑካን ቡድን ከሁለት ሳምንት በፊት ከፌደራል መንግስትና ከትግራይ ክልል መንግስት ከፍተኛ አመራሮች እንዲሁም በሁለቱ መንግስታት ገዢ ፓርቲዎች አመራሮች ጋር መወያየታቸውን የሪፖርተር ምንጮች ገልጸዋል። የህብረቱ ምክትል ፕሬዝዳንት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በወቅቱ ተገናኝተው መምከራቸውን ሪፖርተር ከምንጮች ያገኘው መረጃ ያመለክታል። የህብረቱ ከፍተኛ ልዑካን ወደ ትግራይ ክልልን በመምራት ከክልሉ መንግስት አመራሮች ዶክተር ደብረጽዮን ገብረ ሚካኤል ጋር መወያየታቸውን ለማወቅ ተችሏል ያለው የሪፖርተር ዘገባ፣ ይኸው ቡድን በህወሓት ከፍተኛ አመራሮች ጋር በአካል ተገናኝቶ የመከረ ሲሆን ይህንን የህወሓት ስራ አስፈጻሚ አባል የሆኑ አቶ ጌታቸው ረዳ ለሪፖርተር ገልጸዋል። ህወሓትን በመወከል ከህብረቱ ልዑካን ጋር ውይይት ካደረጉት መካከል አንዱ እሳቸው እንደነበሩ የገለጹት አቶ ጌታቸው ረዳ የህብረቱ ከፍተኛ ልዑክ በፌዴራል መንግስትና በትግራይ ክልል መንግስት መካከል ያለውን አለመግባባት መሰረታዊ ምክንያቶች ለማወቅ ጥያቄ አቅርቦ ማብራሪያ እንደተደረገላቸው ገልጿል። የህብረቱ ልዑካን ቀጣይ ውይይት እንደሚኖር እንደገለጹላቸው ለሪፖርተር ጠቁመዋል። ይህ በእንዲህ እንዳለ የአገሪቱ መከላከያ ሰራዊት በትግራይ ክልል ለሚገኘው ሰሜን እዝ ምክትል ዋና አዛዥ የላከ ቢሆንም የትግራይ ክልል መንግስት የሰሜን እዝ ዋና አዛዥ ሆነው አዲስ የተመደቡትን ሜጀር ጄኔራል በላይ ስዩም ወደ መቀሌ እንዳይገቡ ከልክሏል። ጉዳዩን በተመለከተ እየጠየቅናቸው ያለው ሪፖርተር አቶ ጌታቸው ረዳ አዲስ የተመደቡት ዋና አዛዥ ከድሬዳዋ ወደ ትግራይ ከመምጣታቸው አስቀድሞ የክልሉ መንግስት እንደማይቀበላቸው አስታውቆ እንደነበር ገልጿል። ይህ ውሳኔ ከግለሰቡ ጋር የሚገናኝ እንዳልሆነ የሚገልጹት አቶ ጌታቸው የትግራይ ክልላዊ መንግስት ከመስከረም 30 ቀን 2013 ዓ.ም አንስቶ ስልጣን ላይ ያለው የፌዴራል መንግስት የሚተላለፉ ውሳኔዎች እንደማይቀበል አቋም ከመያዙም የመነጨ መሆኑን ጠቅሷል። የፌዴራል መንግስት በሚመራው የመከላከያ ሰራዊት ላይ የሚወስነው የአመራር ለውጥ በትግራይ ክልል ጋር እንዴት እንደሚገናኝ እንዲያብራሩ የተጠየቁት አቶ ጌታቸው አላማው የአመራር ለውጥ ብቻ ሳይሆን በሰሜን እዝ ውስጥ ያለውን ሰራዊት አዲስ ወደሚቋቋመው የምዕራብ እዝ ለማዛወር ያለመ ነው ብለዋል። ሀገር መዳን ካለበት ይህ ሰራዊት መነካት የለበትም የሚሉት አቶ ጌታቸው ይህንን የምንለው ከደህንነት ስጋት አይደለም ብለዋል። ነገር ግን ሀገር ላይ ጉዳት እንዳይደርስ የዚህ ጦር ባህሪና መገለጫ ማንነቱ ተጠብቆ እንዲቆይ መደረግ አለበት ከሚል እምነትና ውሳኔ የተወሰደ እርምጃ መሆኑን ገልጸዋል ብሏል ሪፖርተር በዘገባው። የሰላም ሚኒስትር ወይዘሮ ሙፍሪያ ካሚልን በተመለከተ የተለያዩ መረጃዎች ወጥቷል። አሁንም እየወጡ ይገኛሉ። አንዳንዶች ውጭ ሀገር ጥገኝነት እንደጠየቁ ሲገልጹ፣ ሌሎች ጥገኝነት ለመጠየቅ እንዳሰቡ አስነብበዋል ይላል የኢትዮ ቼክ ዘገባ። ኢትዮጵያን ቼክ ከወይዘሮ ሙፍሪያት ልዩ ረዳትና ከሌላ አንድ ተጨማሪ ምንጭ ዛሬ ከሰዓት ያገኘው መረጃ እንደሚጠቁመው እነዚህ መረጃዎች የሐሰት ናቸው ብሏል። በተጨማሪም ማረጋገጥ እንደቻልነው ሚኒስትሯ ከልዩ ረዳታቸው ጋር በመሆን በአሁኑ ሰዓት ከሀገር ውጭ ይገኛሉ ነው ያለው። ወይዘሮ ሙፍሪያት ሰሞኑን እየተካሄደ ለነበረው የመጀመሪያ ዙር ስብሰባ ያለፈው ሮም ማጠቃለያ ሰጥተው የነበረ ሲሆን ትናንት ለተጀመረ ሁለተኛ ዙር ስብሰባ ደግሞ ካሉበት ሆኖ በቪዲዮ በነገው ዕለት ማጠቃለያ ይሰጣሉ ነው ያለው። ከዚህ ውጪ ማህበራዊ ሚዲያ ላይ የተሰራጨ የሚገኘው መረጃ የሐሰት ነው ብለው ከሚኒስትሯ ጋር የሚገኙ ልዩ ረዳት ለኢትዮጵያን ቼክ ተናግረዋል ብሏል ዘገባው። በተጨማሪም ያናገርናቸው ያለው ዘገባው ሌላኛው ምንጫችም ይህንን አረጋግጧል ነው ያለው። የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት ስር የተዋቀሩ ዳይሬክተሮችና የስራ ሂደት ክፍሎች ሲመሩ የነበሩ ኃላፊዎች ድንገት ለስብሰባ ተጠርተው ከኃላፊነታቸው መነሳታቸው እንደተነገራቸው የሪፖርተር ምንጮች ገለጹ። ኃላፊዎቹ እንዲነሱ የተደረጉት በፓርቲ ሆነ በመንግስት ደረጃ በስራ አፈጻጸም አሊያም በስነ ምግባር ችግር ሳይገመገሙና ችግር ሳይገኝባቸው መሆኑን ጥያቄ አስነስቷል። ምንጮች እንዳብራሩት ከሆነ በከተማ አስተዳደር አማካይነት ከሁለት ሳምንት ወዲህ ከማዕከል ጀምሮ በክፍለ ከተማ ብሎም እስከታች በሚገኙ አመራሮች የማሸጋሸግና የማንሳት እርምጃዎች እየተወሰዱ ይገኛሉ ነው የተባለው። አመራሮችን የማሸጋሸግና የማንሳት እርምጃ ሲካሄድ በከንቲባ ጽህፈት ቤት ስር በሚገኙ አመራሮች ላይ የተነሳ የስራ አፈጻጸም አሊያም የስነ ምግባር ችግር እንዳልነበር ከተነሱ ኃላፊዎች መካከል ሪፖርተር ያናገራቸውና ስማቸው እንዳይጠቀስ የጠየቁ ኃላፊ ገልጸዋል ተብሏል። አመራሮቹ ረቡዕ ጥቅምት 18 ቀን 2013 ዓ.ም ከቀኑ 10 ሰዓት ተኩል ገደማ በከንቲባ ጽህፈት ቤት በኩል ጥሪ ደርሷቸው መሰናበታቸው እንደተነገራቸው ለሪፖርተር አስታውቋል። አመራሮቹ በአብዛኛው ወጣቶችና አማካይ እድሜያቸው ከ34 ዓመት በታች እንደሆነ ገልጸው ወደ ኃላፊነት የመጡትም የለውጥ ኃይሉ አዲስና ወጣት ኃይል ወደ አመራር ለማምጣት በተከተለው መስመር እንደሆነ ይናገራሉ። በዚሁ አግባብ በቀር ደግሞ ምክትል ከንቲባ ኢንጂነር ታከለ ኡማ አመራር ወቅት ለኃላፊነት የተመለመሉ እነዚህ ወጣቶች የፖለቲካ አመራር አባላት እንደነበሩ አስታውቋል። በፖለቲካም ሆነ በመንግስት ስራ ኃላፊዎችን ያጎደሉትና
የሰነ ምግባር ጥሰት ታይቶባቸው ቢሆን ኖሮ ካላፊነታቸው ተነስተው በየተማሩበት መስክ እንዲሰሩ ወደ ሲቪል ሰርቪስ ኮሚሽን እንዲመደቡ የተደረጉበትን አግባብ ይቀበሉት እንደነበር ያስታወቁት አላፊው ይሁን እንጂ ተጨባጭ ግምገማ ሳይደረግባቸውና ሪፖርት ሳይቀርብባቸው ያለምንም የጽሑፍ ማስረጃ እንዲነሱና ሲቪል ሰርቪስ ኮሚሽን እንዲያመለክቱ መደረጋቸው እንዳሳዘናቸው ገልጸዋል። ካላፊነታቸው በዚህ አግባብ በመነሳታቸው የነበራቸውን ጥቅማ ጥቅሞች እንዲያጡ የተሰጧቸው መኪኖችና ሌሎች መገልገያዎች እንዲመለሱ የተደረጉበትን መንገድም ኮንነዋል። በመሆኑም ተነሺዎቹ አመራሮች ጉዳዩን ለምክትል ከንቲባ አዳነች አቤቤ አቅርበው እንዲታይላቸው ለማድረግ ሊያገኛቸው እንዳልቻሉና አሁንም ከማነጋገር እንደማይወዝኑ ገልጸዋል። ከንቲባዋን አነጋግረው ምላሽ ካጡም ከከተማ ፓርቲ ጽህፈት ቤት ባሻገር እስከ ጠቅላይ ሚኒስትሩ ጽህፈት ቤት ድረስ በሚሄድ አቤቱታቸውን ለማሰማት መዘጋጀታቸውን ሪፖርተር ገልጿል። ስለተነሱት ኃላፊዎች ጉዳይ የከንቲባ ጽህፈት ቤት ኃላፊው አቶ ኤፍሬም ግዛው እስካለፈው አርብ ምሽት ማለትም ጥቅምት 20 ቀን 2013 ዓ.ም ጋዜጣ ወደ ማተሚያ ቤት ከመመራቱ በፊት በስልክ ለማነጋገር የተደረገው ጥረትም ባለመሳካቱ ምላሻቸውን ማካተት አልተቻለም ያለው ዘገባው የፕሬስ ሴክሬታሪያል ኃላፊ አልፊያ አጂ ዩሱፍም ከሪፖርተር ተጠይቀው ስለ ጉዳዩ የሚያውቁት መረጃ እንደሌለና አጣርተው ምላሽ እንደሚሰጡ አስታውቀዋል ብሏል።